እሺ፣ ስለ አምለሰት አዎ፣ ፊልሞቹን እናንሳቸውና ከዛ በኋላ ጊፍትም አንድ ጉዳይ ቀርሻል። የኔም በጣም አጭር ስለሆነ ፍቅር ከተባትም አለኝ። እሺ፣ የሀገር ውስጥ ወይስ ውጭ? ሁለቱንም እናነሳለን። እሺ፣ ምን አለሽ? አዲስ ፊልም ነው የአምለሰት አዲስ ፊልም ነው። ትላንት በብሔራዊ ቲያትር ተመርቋል። ራሱ አምለሰት ሙጬ፣ ሄኖክ ወንድሙ እና ሌሎችም ተውነውበታል። ብዙ የምናውቃቸው ትልልቅ ተዋንያንም ፊልሙ ላይ አይተናል። እንደ አዜብ ወርቁ አዎ፣ ያው እሱ ተዋንያ አይደለም ግን ዛሬ ያው ኃይሌ ገብረስላሴም ራሱ ተውኗል። ምክንያቱም ከሩጫ ጋር የተያዘ ታሪክ አለው። ራሱን ሆኖ ነው የተወነው፣ ኃይሌን ሆኖ ማለት ነው። አዜብ ወርቁ፣ አለማየሁ ታደሰ፣ ስዩም ተፈራ፣ ድርብ ወርቅ ሰይፉ ሌሎችም እንዲሁም እናውቃቸው ተዋንያንም የተወሰኑ አነስ አነስ ያሉ ሚናዎችም ቢሆኑ እዛ ላይ ተውነው ወክለው ተጫውተዋል። በጣም ቆንጆ ፊልም ነው። የአገር ውስጥም የውጭም የፊልም ባለሙያዎች አዎ የተሳተፉበት ነው። በጣም ብዙ ባለሙያዎች ናቸው ከውጭ መጥተው ቀረጻውን ሲያከናውኑ የነበሩት አስታውሳለሁ። እንግዲህ በጥሩ ሁኔታ ይህንም አጠናቀውታል። ፊልሙም ትላንት ተመርቋል። በደማቅ ስነ ስርዓት ነው በብሔራዊ ቲያትር የተመረቀው። አመሻሽ ላይ ፊልሙ ከተጠናቀቀ በኋላም ተመልካቹ አድናቆቱን ለአምለሰትም ገልጿል። በሽልማትም በማጨብጨብም በሽልማትም ማለት ነው። በጣም ደስ የሚል ስኬት ነው። እናቷም ሽልማት እኮ አዎ አዎ እሱም ሌላ ስሜት ነበረው። ልክ ነው ደስ የሚል ነበረ። ስለዚህ በአጠቃላይ ፊልሙ ላይ የተሳተፉትን በሙሉ አምለሰትን ጨምሮ እንኳን ደስ አላችሁ እንላለን። እንግዲህ ፊልሙ በሲኒማ ቤቶች ይወጣል ተብሎ ይጠበቃል። እናየዋለን፣ ማየትም ይቻላል ያኔ ደግሞ። ለማንኛውም አምለሰት በፊልሞችን በመጻፍ ዳይሬክት በማድረግ በመተወን ለብዙ ጊዜያት የቆየች ባለሙያ ነች። የእሷ የፊልም ምርጫዎች ሴትኞቹ ናቸው የሚለው እንግዲህ የሚያጓጓ ይመስለኛል። አምስት የሀገር ውስጥ አምስት የውጭ ፊልሞች ነው የነገረችን፣ የምንጊዜ ምርጥ ያለቻቸውም ማለት ነው። ከውጭዎቹ ስንጀምር አንደኛው ደረጃ አልተሰጣቸውም እንግዲህ ሁሉ ነው። ምርጥ አምስት ብለን ብቻ እንውሰዳቸው። ዘ ኪሪየስ ኬዝ ኦፍ ቤንጃሚን በተን የብራድ ፒት የተወነበት ፊልም ማለት ነው። ሌላኛው አሜሊያ ነው። በአሜሊያ ኤርሃርት አይደል ላይ የተሰራ ፊልም አብራሪዋ? አዎ፣ የጠፋቸው አውሮፕላን አብራሪዋ። አዎ፣ በጣም አሪፍ ፊልም ነው ይሄም። ሌላኛው ሲቲ ኦፍ ጋድ ነው። በጣም አስገራሚ ፊልም ነው ይሄም። እኔ በጣም ከሚገርሙኝ ፊልሞች አንዱ ነው። በቃ ይሄ እንዴት በቃ ፊልም መሆኑ ራሱ ያጠራጥራል። እውነተኛ ፊልም እውነተኛ ነገሩን ቀርጸውት ነው ይሄ እንዴት እንደዚህ ሊተወን ይችላል እንደዚህ ሊሆንም ይችላል የሚያስብል አይነት ፊልም ነው ሲቲ ኦፍ ጋድ። በጣም የሚገርም ነው። አምለሰትም እዚህ ውስጥ መርጠዋለች። ዘ ኖትቡክ ሌላኛው ምርጫዋ ነው። ሌላኛው አምስተኛው ፊልም መቼ ብዙ ሰዎች ሊገምቱት ይችላሉ፣ ዘ ጋድፋዘር ነው። እንደማይጠፋ ገምቻለሁ። በተለይ እንደዚህ ፊልም ሰሪዎች ደግሞ ያው ትልቅ የሚመርጡት ፊልም ነው፣ የሚሰጡት ቦታ የሚሰጡት ፊልም ነው። እሺ፣ የሀገር ውስጥ የሀገር ውስጦቹ አምስቱ ፊልሞች አንደኛው ላምብ ነው። ላምብ የዘረሰናይ ፊልም ነው አይደለም? እዚህ ብሔራዊ ቲያትር ነበረ የተመረቀው ያኔ። ምንድን ነው የአማርኛም ርዕስ አለው እኮ ረሳሁት። እቺ ትንሿ በግ ምንድን ነው የምትባለው? ብቻ ረሳሁት። ብቻ ላምብ በሚለው እንያዘው። የሎሚ ሽታ ሌላ ሁለተኛው ምርጫዋ ነው። ሶስተኛው ድፍረት ነው። ሌላኛው አራተኛው ስለ ፍቅር ነው። ይሄ ራሷ የራሷ ኤሚ ፊልም ነው አይደል? ሌላኛው አምስተኛው ፊልም ጤዛ ነው። ሄሊ ገሪማ። ስለዚህ ላምብ፣ የሎሚ ሽታ፣ ድፍረት፣ ስለ ፍቅርና ጤዛ ናቸው። የውጭዎቹ ደግሞ ዘ ኪሪየስ ኬዝ ኦፍ ቤንጃሚን በተን፣ አሜሊያ፣ ሲቲ ኦፍ ጋድ፣ ኖትቡክ እና ጋድፋዘር እነዚህ ናቸው። እናመሰግናለን አምለሰት። እኛም እናያቸዋለን። አዎ
አድማጮቻችንም ይዋቸው ደግሞ ሁሉም አሪፍ አሪፍ ፊልሞች ናቸው አስሩማ